ሰላም ነው? ከእናንተ ጋር ልጣላል? ታስጠልኛለሽ? ከእናንተ ጋር ልጣላል ወይ? ዝናቡ ዝናብ ልጣላል ብዬ ነው። አዴ ና። ማነው ስምህ? ዝናብ ልጣላል ብዬ እኮ ነው። መንገድ ላይ እየሄድኩኝ እንዳልበሰብስ ብዬ ነው። ትግርኛ ነው የምችው? ተመይላ ተመይላ ሰላም። ከየት ነው የመጣሽው? ከመቀሌ ነው የመጣሽው? ምን ያህል ጊዜ ሆነሽ? ምን ያህል ጊዜ ሆነሽ? የለኝ ሐሪ ላለምን ፈጣ ሆናት። አይዞ አይዞንሽ። አይዞሽ። የት ነው የምትኖሪው? የት ነው የምትኖሪው? ገብርኤል። የት? ገብርኤል። ገብርኤል ተከራይተሽ ነው ቤት የምትኖሪው? እሱ ብቻ ነው ልጅሽ? ሁለት። እኔ ባላደራው እባላለሁ እና እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እንደዚህ ለእናቶች ለአባቶች አደራ አድርስ እያሉ ይልኩኛል። እና አንዲት እህቴ ላንቺ አደራ እንዳደርስ ልካኝ ነው። እ የአስር ሺህ ብር ነው እናት ስለ መድኃኒዓለም ብላ አድርስልኝ ብላኝ ነው። እሷ መርቂያት። አሜን አሜን ምናልባት ሌሎች ሰዎች የሚያገዙሽ ነገር ካለ ስልክ ቁጥር አለሽ ንገሪ። 0945 ባንክ አካውንት ታለሽ ንገሪ። ንግድ ባንክ ነው አታውቂው? አመሰግናለሁ። እሺ፣ እግዚአብሔር ካንቺ ጋር ይሁን። በርችልኝ። ቻው። እሺ እናቴ። እሺ እናት፣ በቃ ብሩን እንዳይወስድብሽ ግን ሂጂ። አዎ። እሺ ሂጂ። ቻው። ደህና ሁኚ። ይቀመጣል እንዳደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል ሊቆይ እንጂ መች ይቀራል።